ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል በመግቢያው ላይ ያያችሁ ትሮፍራን በጥቅምት 23 በሚሊኒየም አዳራሽ ያዘጋጀው ኮንሰርት እና የዚሁ ለህዝብ ነፍስ ወደ አሎነ መንገድ ሲሄድ እንደማየት በጣም የሚያስከፋ ነገር የለም በሚያሳዝን ሁኔታ ማለት ነው የእኔ ትውልድ ብሎ ነው ህዝቡን እንግዲህ እንዲህ በምታዩት አደገኛ ወደሆነ መንገድ እየነዳው ያለው ማለት ነው ሮፍናን ምንም ችግር የለውም እዚህ ኮንሰርት ላይ ያለውን እያንዳንዱን ምልክት እያንዳንዱን ሳይን በመረጃና በማስረጃ እናየዋለን እንደተለመደው እንዲሁም ሮፍናን የግብፅ ማልክት የሆነውን ራን የማስመለክ አጀንዳውንም ተያይዞታል እናየዋለን እንግዲህ ከመግቢያው ስንጀምር መግቢያው በዋሊያ ቢራ ውስጥ ነበር በጣም የሚገርም ነገር ነው ህዝቤ ወዴት እየሄደ እንዳለ ተመልከቱ የእኔ ትውልድ የተባለው ትውልድ ይሄ ነው በቢራ ውስጥ እንዳያልፍ በቢራ እንዲጠመቅ በዝሙት ስፕሪት እንዲያዝ በፍትት ስፕሪት እንዲያዝ በስካር ስፕሪት እንዲያዝ አልፎም ተርፎም ኮንሰርቱ ላይ የተላለፉ ምልክቶችም ደግሞ አሉ እናያቸዋለን ግን ይሄ መግቢያ ምን አስታወሰ መሰላችሁ? ትራቪስ ካት በሂውስተን በ2021 ያደረገ ኮንሰርት ነበር ስምንት ሰዎችን የገደለ የቀጠፈ ማለት ነው እሱ ግን እንደሚሞቱ አስቀድሞ ነግሯቸው ነበር ወደውና ፈቅደው ስለሄዱ ነው እንጂ የለበሰው ትሸርት ራሱ ይታያቸዋል ፖርታል እና መግቢያው ላችሁ በአፍ ውስጥ አልፈው ነበር ይህንን አስሮ ወርልድ የተባለ ኮንሰርት ሲገቡ የነበሩት በሚገርም ሁኔታ ሮፍናን በቢራ ውስጥ እንዲያልፉ ነው ያደረጋቸው ይሄ ሰው ደግሞ እንግዲህ ወደ ገሃነም በአፍ ውስጥ እንዲያልፉ አርጓቸው ነበር ማለት ነው እና ከገቡ በኋላ ምን አይነት ነገር ስክሪኑ ላይ ዲስፕሌይ ሲያደረግ ነበር ስያውን አዘር ሳይድ ብሏቸው ነበር ያው ላካቸው መስዋዕት አረጋቸው ፒራሚድ ነው ከላይም እንደምታዩት መድረኩ የሩፍላን ኮንሰርት ላይ ደግሞ መድረኩ ራሱ እንደምታዩት አያቸው በፒራሚድ ቅርጽ እንዲሰራ ነው የተደረገው ይሄ የተለመደ ነው በውጭ ሴሌብሬቲዎች በምራዊያን ዘንድ ማዶና ልክ ሮፍና እንዳደረገ ሁላ መድረካቸውን ፒራሚድ ያደርጉታል እንደምታዩት አስፈላጊ ከሆነ ይው ቪዲዮ ማየት ትችላላቸው የማዶና ኮንሰርት ነው እና የተለመደ ነው ፒራሚድ ያደረጉታል ባክስቴጃቸውን አሁን እንዲህ ያለው ርኩሰት እንዲ ያለው ልምምድ ሀገራችን ውስጥ እንዲገባ ነው የተፈለገው በማ በሮፍናን አማካኝነት ማለት ነው እና የተለመደ ነው የውጭ ሚዚሽያኖች መድረካቸውን በፒራሚድ ድረኩን በፒራሚድ ማድረግ በተዘቀዘቀ መስቀል ማድረግ የተለመዱ ናቸው ምልክቶች ኮንሰርት ላይ ራሩፍናንም ከመግቢያው ጀምሮ አሳያዋቹ በቢራ ውስጥ እንዲያልፉ አድርጓቸው ወደ ሲኦል መንገድ እየነዳቸው እንደሆነ ከአለማዩ መንገድ እንዲለጠፉ ከአባት ያልሆነው ነው መንገድ ከእግዚአብሔር ያልሆነው ነው መንገድ እያሳያቸው ነው ያለው ማለት ነው ትራቪስ ካት በሷፍ ውስጥ ክራይስት ኢን ይሉታል እንዲሁም ትርጉሙ ወደ ሲኦል ወደ ሲኦል ደጆች የሚነዳ አፍ አርጎ መግቢያው ላይ ሲያሁን አዘር ሳይር ነው ያላል እና ሩፍናን ደግሞ በቢራ ውስጥ ነው ያሳለፋቸው ማለት ነው እዚ ጋር ደግሞ ገና ደመድረክ ሊመጣ ሲል ከስር ይወጣል ማለት ነው ከአንደርግራውንድ ውስጥ ይወጣል ማለት ነው ይሄ ምዕራባውያን የሚያደርጉት ልምምድ ነው ታላላቅ ሚዚሻን ሴሌብሬቲዎች ይሄ ትርጉም ያለው ነገር ነው ብሎ ነው የሚያደርጉት ከጥልቁ እንደተላኩ ከስር እንደወጡ ነው ልክ ወጣ በኋላ የሚያሳየው ንድ ሰው ልድገምላችሁ በደንብ ጋር አያችሁት ደ ባፎሚት ሆርን ደ ሆርን አያችሁ ለምን ይሄ እናደረገ ዩ ማድረግ ስለነበረበት እንዲ ከዚህ በፊት ዶርዘ ዲሊክስ ብሎ በሰራው ክሊፕ ላይ አንዱን ሰው ልክ እንደ ባፎሚቱ እንዳስቀመጠው አይተናል አሁን ደግሞ የእጅ ምልክት አሳየ ማለት ነው እነ ቬሮኒካ መጠሪያ በተሰኛል በማቸ ያሳዩትን የእጅ ምልክት ማለት ነው ደግሞ ሁለቱም እኩል ጥቅምት 23 ኮንሰርት ነበራቸው እና ነሪያና ምልክት ያሳዩታል የባፎሚቱ ልጆች ስለሆኑ ማለት ነው ይሄ ሰው ተራሰው አደለም ሮፍናን ከዩኒቨርሳል ሚዚ ቪዲዮ ግሩፕ ጋር የተፈራረመ ኢንተርናሽናል አርቲስት ነው ያን ፊርማ ከተፈራረመ በኋላ ነገሪያቸዋሉ አሁን ብዙ ምልክቶች ብዙ አደገኛ ልምምዶች ታያላችሁ ብዬ ነበር ሱፐር ቦል ላይ እና ስፓይስ ያሳዩት ሆርን ምልክት ነው እሱ ያሳየው ስለዚህ እዛ ያላችሁ በምን አይነት ስሪት እየተጠመቃችሁ በምን አይነት መንገድ እየሄዳችሁ እንዳለ ወቁት እነ ኬቲ ፔሪ ሁሉ የሚያሳዩት ምልክት የተለያዩ የሀገራት መሪዎች ኢሊቶች የሚያሳዩት ምልክት ነው ቀልድ አይደለም ይሄ ሌላ ተራሰው ሰው ኑሮ አይቶ ነው ከሌሎች ይሄ ግን ኢንተርናሽናል አርቲስት ነው ትርጉሙን ያውቀዋል ምን ማለት እንደሆነ ያቃል አሳይ ያሉትን ነው እያሳየ ያለው ኮሚትመንት ነው ይሄ ጣት ዋይ ኮ እነ ድሬክ እነ ሜጋን ስታሊን እነ ኢሚኒየም የአልበም ከቨር ፎቶቸው ላይ የሚለጥፉት ማለት ነው ቬሮኒካ የአልበም ከቨር ዋላ ያር ለመጠሪያ ላይ ያንን አንድ ሳይን የባፎሚቱን ያሳየችው እነዚህም ቀንድ አርገው ራሳቸው ላይ ዲያብሎስ እንደተገዙ በዲያብሎስ መንገድ አልፈው አልበም እንደሰሩ ለእሱ እንደታጩ የእሱ አገልጋዮች የእሱን ምኞት አሳኪዎች እንደሆኑ ያሳዩናል ማለት ነው እና አንቶ ሌቫይ እንዴ ዋናው ሃይስ ፕሪስት ን ፋውንደር ኦፍ ሳይታን የሆነው ግለሰብ እኮ ተናግሯል ስለዚህ አንድ ሳይን አለ ኮሚትመንት ቃል የሚያስገባቸው ራሱ በዚህ በዴቪል ሆርን በተባለው ሳይን ነው ወይም በባፎሚቱ ቀንድ ማለት ነው ስለዚህ ይሄ ልምምድ የላችሁ እንዴት ኢትዮጵያውያን ሚዚሽኖች ውስጥ እየገባ የኢትዮጵያ ሚዚክ ኢንዱስትሪ ወዴት እየሄደ እንዳለ ተመልከቱልኝ ይሄው የሚያሳየው አንድ ሳይን እነሱ የሚያሳዩት አንድ ሳይን ነው ኢንተርናሽናል አርቲስት ነው ሮፍና አስቡት እሷን ብትሆን አልበማን በምን ያህል ገንዘብ እንደሸጠች ታቃላችሁ አሁን ኢንተርናሽናሊ ነው እየተንጠለጠሉ ያሉት ሴል ቱ ቢ ብሎ ፕላይ ፕላይቦይ ካርቲ ከነ ማዶና ጋ የዘፈነው ደዊኬን ዘፈን በቃ ይሄ ነው ነፍሳችሁ መሸጥ አለባቸሁ ፖፕላር ለመሆንና አሁ ወደራ መንፈስ ደግሞ ህዝቡን እየወሰደው ነው እያጠመቀው ነው እና ፓፕላር የተባሉ ሴሌብሪቲ ሚዚሽኖች ለራስ ይዘፍኑ ስሙ በመረጃ In your dogmu Rano, one known uh, Sun God Yem Ra was one of the most important goddess worship in ancient Egypt. He was the sun god and the creator of all other gods and humans. Liluchin. አማልክቶች የፈጠረ ከየትኛውም አማልክት በኤኒሸንት ኢጂፕሽያን ድሞ የነበረ የሚመለክ የነበረ የሰው ልጅን የፈጠረ ሰማይ ምድሩን አንድ ወልዱን የፈጠረ ብለው ሚያመልኩት ነው በጣም የሚገርም ነው ከ24ተኛው ክፍለ ዘመን 25 26 ክፍለ ዘመን አካባቢ ሲመለክ የነበረ ከክርስቶስ ልደት በፊት የነበረ የኤኒሸንት ኢጂፕሽያን ሰንጎድ ነው ማለት ነው ዋናው ጎድ ይሄ ነው ኢጂፕቲያን ውስጥ ሲመለክ የነበረው እናየዋለን ነኬቲ ፔሪ ዳርክ ሆርስ ብለው እንዲሁም የሚባለው እሱ ነው ይው የአይን ምልክቱን የምታሳየው ኬቲ ፔሪ እና የሰማቸኋቸውም ዘፈኖች ራን ያስገቡታል ያመልኩታል ወርሺፕ ያደርጉታል የሚገርም ነው መረከቡንም ታዩታላችሁ እሱም ከምንጋ እንደሚያያዝ በኋላ ላይ እናየዋለን እንዲሁም ናሞሚኮ አንድ ደሴት ላይ ባዮፍራ የተሰራ የአይን ምልክት ያለው

በጣም የለፋውበት ዳክመንታሪ ነው እንደ ሁልጊዜውም ሁሉ ከመረጃና ከማስረጃ ጋር ማሳየት ደስ የሚለኝ እያያችሁ ነዋል ራ ራበላንት ራ እያሉ ያስፈልጉታል ውጮቹም ላይም እያሉ ሲዘፍኑት እንደነበረ ሁሉ ማለት ነው እና መስቀሉ የቶ መስቀሉ ላ ይከተዋል ስድስት አልበም ብሎ ባሳየው ፎቶ ላይ ይታያቸዋል የቶ መስቀል ራ የያዘው ቶ መስቀል ማለት ነውእና ሮፍናንም ያሳየዋል እንዲሁም ራ በአንበሳም ይመሰላል እንደምታዩት ኬቲ ፔሪ ሚዚክ ላይ ዳርክርስ ላይ አለ ከኋላ አንበሳ እና እሱም በ አብዛኛው ጊዜ ከአንበሳ ጋር ራሱን ያመሳስላል ማለት ነው እንዳልኳቸው ራ ዝ ጋርድ ኦፍ ኪንግ ኦር ፋዘር ኦል ኢጂፕሽን ስለዚህ የራ ፕሪት ነው ሮፍናን ላይ ያለው ማለት ነው የሚገርም ነው ሌላኛው ማስረጃ ይሄ ነው ከጀርባው ባክግራንድ የራ ራ አናት ላይ ያለው ሳንዲስክ እባብ ዙሪያው የተጠመጠመበት እሱን እና በአንድ ጎኑ ነው ላ እንግዲህ ፒራሚዶች ላይ ብዙ ግንቦች ላይ ፎቶ ያለው እና ሮፍናን በአንድ አይኑ በሳይድ ቪው ፎቶ መነሳት ይወዳል አብዛኛው የሚባለው ፎቶ እንደምታዩት ሳይድ ቪው ነው የራ ነው ማለት ነው እና በጣም የሚግርማል እንዲሁም ፋኖቹን እንደሱ እንዲነሱ ሁላ አድርጓቸው በፌስቡክ ላይ ይለቃል ሳይድ ቪው እንደምታዩት ማለት ነው የራ አምልኮ ነው ኢጂፕሽያን ራ የሁሉም የአማልክቶች አማልክ እንዴት ነው እኛ እግዚአብሔር እንደምን ራ ነው ደግሞ ለጎደሶች ለአይዶል ሰዎች በጣም የሚገርም ነው እንደምታዩት ማለት ነው ኢጂፕሽያን ሮማን ግሪክ ጎደስ እና ጎደሰስ ስፕሪቶች በጣም ነው ስራቸውን እየሰሩ ያሉት አንደር ን የሚያደርገው ራ ነው ይላሉ ማለት ነው እና ራ Uh, the morning sun boat was called the Atit Ibalaber. I mirmachunagar. Way mat to Balnaber. Mat was the first of two boats traveled by Ra, sun god, as he traveled the sky daily. But Abayekamu would the Samayed Albazimarkamalatnuna. Evening sambot to the evening sun boat was called Sektets. ጀልባ ይባላል ማለት ነውእና ራ በዚህ በሴክቴት ጀልባ ላይ ከቀትር በኋላ ማለትም ጀንበር እስክትጠልቅ ድረስ ወደ አስፈሪ የዓለም ክፍሌ ወይም ዱዓት ሲሉታል ይጓዛል ማለት ነው እና ወደዛ በሚጓዝ ወቅት የሚያጋጥመው ነገር አለ እናየዋለን እሱ ኬትፔሪም ለዛ ነው ያን ቦት የምታሳየው ማለት ነው ጀንበሯ ስትጠልቅ ምናምን የሚገርም ነው ከዚህ ስር ግን አንድ አስፎሪ ያለ ያለና አፔፕ ይባላል ወይም ኤፔፕ ማለት ትችላላችሁ እና አንደርወርልድ ያለ ሰርፐንት ወይም ስክ እባብ ነው እና ይሄ ኤፔፕ ምን ተብሎ ይጠራል? ኤነሚ ኦፍ ራ ምክንያቱም ራ የብርሃን አምላክ ነው ያደግሞ ምንድነው ደሎርዶፍ ኬዎስ ነው ግርግር ወዳጅ ነው እና ስለዚህ ራ በዛ በመርከቡ በሚሆንበት ታይም ከስር ሆኖ ያው ሲጨልም ከኤፔፕ ጋር ነው የሚዋጋው ኤፔፕ የጨለመ አምላክ ተብሎ ስለሚታሰብ አማልክ ተብሎ ስለሚታሰብ ራ ደግሞ የብርሃን አምላክ ስለሆኑ ስለዚህ ያንን ተዋግቶ ብርሃን ይሰጣል እንደገና ነው ኦኬ እና ሁሌ ምሽት ላይ ጦርነት ያደርጋሉ ሁለቱ እና ራ በግብፃውያን ካህናት ይታገዛል በቤተ መቅደሶች ውስጥ ትልቅ አምልኮ ይደረጋል ኤፔፕን እንዲያሸንፈው ማለት ነው ሎክ እና አራ በሌሎች አማልክቶቹ ላይ ይታገዝ ነበር እናማ አማልክቶች ነው የሚያግዙት እናየዋለን እና ይሄ ኤፔፕ በቃ ነፍሰ ገዳይ ነው ነፍስ የሚበላ ነው ተብሎ ነው የሚታሰበው ይሄ ደግሞ በቃ ብርሃን ሰጪ ነው ብርሃን አምጪ ነው ተብሎ ይታሰባል ተመልከቱ ካስታወሳችሁ ዋይናሳ ዊል ፋር ትሪ ሮኬት አት ሶላር ኢክሊፕስ ዩሲ በሶላር ኢክሊፕስ ኤፕሪል 8 ላይ ሰርፐን ዳየቲ ብሎ ናሳ ኤፔፕ በሚል ስም ሶስት ሮኬቶች አሶን ጭፏል ከዛ በኋላ እንግዲህ ብዙ ቀውስ ይመጣል አለማችን ላይ ለሎርድ ኦፍ ኬዮስን እሱን ስም ሜንሽን አድርገው ነው እነዚህ ሰዎች ሮኬት የተኮሱት ብያችሁ ነበር አሁን እንግዲህ እንደ እግዚአብሔር እያዩት ነው ዩሲ የአማልክቶች ሁሉ አማልክት ነው ብያቸዋለሁ ኢኒሸንቲ ኢጂፕሽያን ውስጥ ማለት እንግዲህ የዮሐንስ ራይ ምራፍ 12 ከቁጥር 13 አልፋና ኦሜጋ ፊተኛውም ኋላኛውም መጀመሪያው መጨረሻው ምን ነኝ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ የጌታችን መድኃኒታችን ኢየሱስ ክርስቶስ ተቋሚ ነው ሳን ስለዚህ አሁን ሰው የሚሰብክልን ይህንን ነው ሰው ፕሮሞሽን የሚያደርግልን ይሄ ስፕሪት ነው አለምን እየተቆጣጠረ ያለው እና ሳንቦት በኢጂፕሽያን አፈ ታሪክ እንዳልኳችሁ ዘጠኝ አማልክቶች ራን ያግዙት ነበር ኤፔፕን እንዲያሸንፍ ማለት ነው እነማ እነ እነ ኤሲስ ኔፍቲስ ነት እነ ኦሳይረስ እነ ሴት እነ እና ቴፍኑት ይባላሉ ሆረስ እና አኑቢስ የተባሉ አማለክት የኦሳይረስ ልጆች ነበሩ እና አንቲ የሚባል ብዙም የማይታወቅ አማልክት ደግሞ አልፎ አልፎ በፀሐይ ጀልባ ላይ ይታይ ነበር እና እንዲያሸንፍ ይረዱት ይደግፉት ነበር ነውና የመርከቡ ሚስጥር ይሄ ነው በየጊዜው ወደ ሰማይ እየወጣ ወደ ሰማይ እየሄደ ለእኛ ብርሃን ይሰጠናል ብርሃናችን ነው ብለው ነው የሚያስቡት ማለት ነው እስካሁን የሚመለከው ማለት ነው በግብፅ የሚገርማችሁ ነገር ስቲ በጣም ትልቅ ትልቅ አማለክት ነው በጣም በቃ ዋናው አለቃቸው ነው የአማለክቶች ሁሉ አለቃ እሱ ነው እና የኦብሊስክ ሁላ ከእሱ ጋር የሚያያዝ ነው የወንድ ልጅ ዘርብልት አሁን በየአደባባዩ የሚሰቀለው የሚታየው የሚቆመው ስድስት ኪሎ ማለኛ ገር አሜሪካም አለ የግብፃውያን ቤት አምልኮ ደጃፍ በረ ላይ ይቀመጣል ና እንደሚገርማቸው ነገር ድ ሜኒ ቴምፕልስ ብዙ ማምለክ ያለውና ንስ ቴምፕልስ ምንም ጣሪያ ዝግ አደሉም ሶ ዳት ራሂም ልክ እንደ ፀሐይ ሆኖ እንዲገባ እዛ ቴምፕል ውስጥ ምንም ጣሪያ የለውም እና በጨረር መልክ እንትን ስለሚል ጣራ አያረጉለትም ቴምፕሉ ላይ ማለት ነው እና እንዴት እነዚህ ስፕሪቶች እየሰሩ እንዳለ በዚህ በምንኖረው ዘመን ላይ ብዙ የውጭ መሪዎች ብዙ ነው ተጽዕኖ ፈጣሪዎች የሀገራት መሪዎችም ይህን ስፕሪት ወርሺፕ ያደርጉታል በዚህ ስፕሪት ይጠቀማሉ ማለት ነው ስለዚህ ዘፋኖች ዘፋኝነት የነዚህ ስፕሪት ነው ለነዚህ የሚመለክ ነው ለነዚህ የሚያወድሱበት መንገድ ነው እኛ ኦርቶዶክሳውያን ክርስቲያኖች ዘምረን ፈጣሪያችን እንደምናመሰግንበት ሁሉ መላእክቶች እንደምናመሰግንበት ሁሉ ዘፈንን ደግሞ ዲያብሎስ የወስድና ለእነሱ ማምለኪያ ለዓለማዊ ለስጋ የምኞት የስጋ የተገለጠ ነው እንዳለ ሁሉ እንደዛ ለዝሙት ለስጋ ምኞት አርገው ይዘፍኑታል ማለት ነው ለአምልኮተ ሴጣን አርገው ለብር ለገንዘብ ለምቾት ለድሎት አርገው ይዘፍኑታል ማለት ነው አንደኛ ዮሐንስ መልእክት ምራፍ ሁለት ከቁጥር 15 16 17 ሚሊዮን ማየት ይኖርባቸዋል ኦርቶዶክሳውያን አይነት ወንድሞች ወንጌላውያንም ብትሆኑ ወይም በዓለም ያሉትን አትውደዱ በዓለም ያለው ሁሉ እርሱም የሥጋ ምኞትና የአይን አምሮት ስለ መመካት ከአለም ስለሆነ እንጂ ከአባት ስላልሆነ ማንም አለምን ቢወድ የአባት ፍቅር በእርሱ ውስጥ የለም አለሙም ምኞቱም ያልፋሉ እግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላልና እኛ ከዚህ ወገን መሆኑ የምንፈልገው እግዚአብሔር ከዚህ ወገን ያደርገን አለም ላይ ብዙ ፈተናዎች ብዙ ቻሌንጆች ስራግሎች አሉ በእርግጥ እግዚአብሔር ጽናቱን ይስጠን አሜን እና ሩፍናንም እግዚአብሔር ልቦናውን ይስጥ ለሁላችንም እግዚአብሔር ልቦናውን ይስጠን ወዳችሁና ፈቅዳችሁ ለምታደርጉት ነገር ሁሉ ተጠያቂ ነው የምትሆኑት እንዲህ ባለው መረጃና ማስረጃ ማትነቁ የማትባንኑ የስህተት መንገድ ውስጥ እንደሆናችሁ የማትረዱ ሰዎች ጣሪው ናችሁ ሰላም ለእናንተ ይሁን አበቃን